ሀይ ቤተሰብ ቤተሰቦች እንዴት ናችሁ? ሰላም ነው? እንግዲህ ከዚያ ፊት አንድ ሁለት ሶስት አራት ቪዲዮ አቅርቤላችኋለሁ እና ከቦርድ ድርደራ ፓወር አደራደር ጀምሮ እና እስከ ኦፒኒንግ ድረስ አሳይቻችኋለሁ። አሁን ደግሞ ምርጥ ምርጥ ኦፒኒንግ ትሪኮችም ማየት ጀምረናል። እየወደዳቸኋቸው እንደሆነ ተስፋ አደርጋለሁ። አሁንም አንድ አሪፍ ኦፒኒንግ ትሪክ ይዤ ቀርቤላችኋለሁ። በተመሳሳይ ኦፒኒንግ ማለት ሴንተር ፓውን በሴንተር ፓውን ተመሳሳይ ኦፒኒንግ አንድ ሶስት ምርጥ ታክቲክ ወይም የሆነች አሪፍ ትሪክ ይዤላችሁ ቀርቤያለሁ። እንግዲህ በየትኛውም ጌም ከማንም ጋር እየተጫወታችሁ መሞከር ትችላላችሁ። አሪፍ ነው፣ እንደምትወዱት ተስፋ አደርጋለሁ። እንግዲህ ወደ ጌሙ ንግባና ጌሙ ላሳያችሁ። ኢ4 ነው፣ ኢ5 ይህ እንግዲህ ሴንተር ጌም ኦፕኒንግ ይባላል። ከዛ ወሰደው ሲወስደው በኪውን ወሰደው፣ በናይት መጣ። ኪውንን ጠየቀው፣ ኪውን እዚህ ጋር ቁጭ አለ። ከዛ እቺን ጠጠር ስጠኝ ብሎ ናይት ጠየቀው። ይህን ጠጠር ናይት ተከላከለው። ድጋሚ ይህን ጠጠር ጠየቀው። ሆርስ እንዳይነሳ እንዳትነሳ ብሎ ተቀመጠው። ሆርስ እንዳትነሳ ማለት ኪውን ላይ ፒን እንዳርጉት ሆርስን እንዳትነሳ አለው። ከዛ በኋላ እሱ ጠጠሯን በላት። ጠጠሯን ሲበላት ወዲያው ተነስቶ በሆርስ ጠጠሯን በላት። ምክንያቱም ሆርስ ተነስቶ እንዳይበላው ኪውን ላይ ፒንድ ነው። ሆርስ ተነስቶ መብላት አይችልም። ኪውን ሆርስ ፖፕ ኪውን ስላጠመደ መነሳት አይችልም። ከዛ እሱም ተነስቶ ይህን ሆርስ እንዳትነሳ አለው። ማለት ይህ ሆርስ ተነስቶ ሊበላው ነበር እቅዱ፣ እንዳትነሳ ያለው። ለምንድን ነው እንዳትነሳ ያለው? ኪንግ ፒንድ ነው። ከዛ በኋላ ደግሞ ሁለተኛ ነገር ደግሞ ፓወር ስጠኝ እያለው ነው። ፓወር ስጠኝ ማለት ሆርስ እና ኪውን ስለሆነ ይህን ፓወር እየጠየቀ ያለው ፓወር ስጠኝ እያለው ነው በኪውን። ከዛ ነጭ ግን ምን ያደርጋል? ለሱ የተሻለ የሚሆነው ካስሊንግ መስራት ነው። ሎንግ ካስሊንግ ሰራ እና የሚያምር ትሪክ ነው። ምናልባት ኪውን አሁን አንድ ፓወር አገኘው ብሎ ጥቁር እቺ ኖርስ የሚበላ ከሆነ ያለው አማራጭ ሪዛይን ማድረግ ነው፣ ወይም ደግሞ ጨዋታውን ጥሎ መውጣት ነው። ምክንያቱም ኪውን በነፃ ይበላዋል። እስኪ 5 ሰከንድ አስቡና እንዴት ነው ኪውን የሚበላው? ይህ ኖርስ ወሰደው። ምናልባት በዚህ ኪውን እንቀያየር ቢለው አንድ ፓወር ያተርፍበታል። ለዛ ነጭ ግን እንደዛ አያደርግም። ነጭ የሚያደርገው ቼክ ነው የሚለው። ቼክ ሲለው ይሄ ሆርስ ተነስቶ አይበለውም። ምክንያቱም ይሄ ሆርስ እንዳይንቀሳቀስ ክልክሎታል። ኪንግን በላለው እያለው ነው። ከዛ የመጨረሻ ያለው አማራጭ በኪንግ ሆርስ ካስል መብላት ነው። ምክንያቱም የትም አይሄድም። በኪንግ ካስልን ሲበላ ይሄ ሆርስ እንዳይነሳ ተከለከለ። ምክንያቱም ኪንግ ፒንድ ለሆነ ከዛ አውቶማቲካሊ ኪውን ነጻ ተበላ ማለት ነው። ዋው የሚያምር ታሪክ ነው። እና ደግሞ ይቅርታ፣ ምናልባት እሺ ኪውን እንደሚበላ አይቶ ካስልን ጥሏት ወጣ። ድጋሚ ኪውን በልቶ ቼክ ነው። ምክንያቱም አሁንም ቢሆን ፖፕ አይነሳም። እዚህ ጋር እንዳይገባ ደግሞ ካስል ይዞታል። ለዛ ካስልን በላውም አልበላውም ኪውን በነጻ ይበላል። ዋው የሚያምር ታሪክ ነው። እና ደግሞ አንድም ልድገምላችሁ በድጋሚ ኢ4 ኢ5 ፓውን በላው ኪውን እዚህ ጋር ወጣ። ይሄ ሎጂካል ሙቭ ነው ማለት ትክክለኛ ኦፒኒንግ እዚህ ጋር ነው። በዛውም ናይት እያንቀሳቀሰ ፓወር እያደራጀ ነው። ኦፒኒንጉ ኖርማሊ ሞባላይዝድ ሲያደርግ ሆርስ ሞባላይዝድ ሲያደርግ ወይም ፓወር ስታንቀሳቀሱ ሞባላይዝ ስታደርጉ ይሄ ሆርስ ነው የሚወጣው። አንደኛ ሁሌም ቢሆን ፓወር ሞባላይዝድ ሲደረግ ፓወር አታክ እያደረገ ነው መውጣት ያለበት። ሁለተኛ ነገር ደግሞ የተሻለ የሚሆነው መውጣት የሚችሉ ፓወሮችን ቀድሞ መውጣት ነው። ከዛ ኪውን እዚህ ጋር መጣ። ድጋሚ ይህን ፓወር ሞባላይዝድ ለማድረግ ወይ ፖፕን ለማንቀሳቀስ ሲፈልግ ፖፕን እዚህ ጋር መጥቶ ቼክ ይላል። ምክንያቱም ሁሉም ፓወሮች ሲንቀሳቀሱ በአታክ ቢሆን የተሻለ ነው። ቼክ ሲለው ይህ ጠጠር ተገፋ። ይህን ላይን አለቅም ብሎ ወይም ደግሞ ይህ ጠጠር ድጋሚ እንዳትንቀሳቀስ ብሎ እዚህ ጋር ገባ። እዚህ ጋር ሲገባ ይሄ ፖፕም ሞባላይዝድ ማድረግ ጀመረ። እቺን ጠጠር አታክ እያደረገ
ከዛ እንደዚህ ሲያደርግ የኪንግ ሆርስ ነጭ ካስሊንግ ከጥቁር ካስሊንግ መስራት ስላለበት በዚህ በኩል ነው ካስሊንግ መስራት ያለበት እና ካስሊንግ ለመስራት እንዲመቸው ሆርስ እዚህ ጋር ወጣ። አውቶማቲካሊ ሆርስ እዚህ ጋር ሲወጣ ነጭ እቺን ጠጠር አታክ አረጋት እዚህ ጋር እቺን ጠጠር አታክ አረጋት እቺን ጠጠር አታክ ሲያረጋት እቺን ጠጠር መከላከያ በጣም ቀላል ነች። አንድ መንገድ ብቻ ነው ያለው፣ እሱም ካስሊንግ መስራት ነው። ካስሊንግ ሲሰራ በኪንግ እቺን ጠጠር ተከላከለ። ግን ወዲያው ነጭ በዚህ ፖፕ እቺን ጠጠር አታክ ማድረግ ይችላል። ምክንያቱም ሁለት ፓወር ነው የሚያደራጅባት፣ ኪዩንና ፖፕን አደራጀባት። የዛን ሰዓት ሆርስ በቃ በጣም በቀላሉ እዚህ ጋር መጥቶ እቺን ጠጠር ዲፌንስ ማድረግ ይችላል። ምክንያቱም ከኪዩን ሆርስ እቺን ጠጠር ከኪዩን ከለላት፣ ከኪዩን ሲከለላት በጣም በቀላሉ ዲፌንስ ትደረጋለች። ግን ብላክ እንደዛ ዋይት እንደዛ አይደለም ያደርገው፣ ወይም ነጭ እንደዚህ አይደለም የሚጮተው። ነጭ ካስሊንግ ከሰራ አውቶማቲካሊ እቺን ጠጠር ነው የሚጮተው። ምክንያቱም ብዙ ጊዜ ካስሊንግ ብላክ ቀድሞ ሲሰራ ወይም ደግሞ ሙሉ ፓወሮች የነጭ ሁለት ሶስት ፓወር እዚህ ኪዩን እና ፖፕ ሆርስ ምናምን ወጥተው ላይ ካስሊንግ ሲሰራ ለነጭ የተሻለ የሚሆነው ሎንግ ካስሊንግ መስራት ነው። ምክንያቱም በፍጥነት ይህን ካስል ወደ አታክ ያስገባዋል። ኦልሬዲ ካስሊንግ ስለተሰራ እቺ ካስል አታክ ማድረግ ትጀምራለች። ይህን ሁለቱን ጠጠር ገፉ እችንና እችን ጠጠርና እችን ጠጠር አንዴ ገብቶ አታክ ማድረግ ይጀምራል። ለዛ ሙሉ ፓወሮቻችሁ ሳይደራጁ ሾርት ካስሊንግ መስራት ብዙም አድቫንቴጅ አይደለም። እና እዚህ ጋር ወጣ ናይት እቺን ጠጠር ድጋሚ ፕሮቴክት ሊያደርግ ወይም ሊጠብቃት እዚህ ጋር መጣ። በዚህ ጠጠር ነው የሚያስነሳት ሆርስን። ሆርስን በዚህ ጠጠር ሲያስነሳት ሆርስ ሲሄድ ድጋሚ ባታክ ነው የሚሄደው። እቺን ፖፕ ስጠኝ አለ። እቺን ፖፕ ስጠኝ ሲል ግን በቃ አሁን ዋይት ኦልሬዲ ጌሙን ጨረሰው ማለት በቃ ሙሉ በሙሉ ፓወሩን ጌሙን ተቆጣጠረው ማለት የማሸነፍ እድሉ ሰፊ ሆነ። እዚህ ጋር መቶ ኪዩንን ይጠይቀዋል። ኪዩን እንዳይበላ ኪዩን እቺን ፖፕ እንዳይበላ እቺ ኪዩን ትጠብቀዋለች። ለዛ ኪዩን ያለው አማራጭ እዚህ ጋር ሜር ነው። ግን ያው ሎጂካሊ የሚመከረው ይህን ፖፕ መብላ ነው። ምክንያቱም እድሜ እንዲረዝም እዚህ ጋር ሲመጣ በቃ አታፍ ለገባ እዚችን ጠጠር ድጋሚ እዚህ ጋር መቶ የሚጠይቃትን ጠጠር እዚህ ጋር መቶ ሆርስና ጠጠሯን ጠየቀ። ሆርስና ጠጠሯን ሲጠይቀው አሁን ዋይት ማድረግ ያለበት እቺን ጠጠር መከላከል ነው። እቺን ጠጠር ይቅርታ፣ ብላክ ማድረግ ያለበት እቺን ጠጠር መጠበቅ ነው። እቺን ጠጠር ለመጠበቅ ደግሞ ግዴታ አንድ ስቴፕ መገፋት አለባት። አንድ ስቴፕ ስትገፋ በዚህ ጠጠር ይበለዋል። ሁለት ስቴፕ ቢገፋው ሚን ፐርሰንት ይበለዋል። አሁን ለምሳሌ ሁለት ስቴፕ እንደዚህ እንኳን ቢገፋው ይህ ጠጠር ኢምፐሰንት ይበለዋል ወደኋላ። ይህን ኢምፐሰንት ሲበላ ይህ ጠጠር መነሳት አይችልም፣ ምክንያቱም ይህ ፖፕ እንዳይነሳ ከልክሎታል። ለዛ ያለው አማራጭ ምንድን ነው? እችን ጠጠር በዚህ መብላት ነው። ምክንያቱም ኔክስት በልቶ ቼክ ነው፣ ከዛ በኋላ ሜት ነው። አንድ ስቴፕ ቼክ ሜት ስለሆነ ያለው አማራጭ እችን ጠጠር መብላት ነው። ሲበላት ይህን ጠጠር በላው ማለት አውቶማቲካሊ በዚህ ቼክ ሜት ነው፣ እዚህ ጋር ጮታ ያልቃል። እና ሁለተኛ ነገር ደግሞ ያለው አማራጭ ይህን ጠጠር ቦርስ መብላት ነው። በዚህ ሰዓት ነጭ ምንድን ነው ማድረግ ያለበት? ነጭ ኖርስ በኪዩን ሞተር ነው ቼክ ዞንሊ ኦፕሽኑ ወይም የመጨረሻ አማራጩ በዚህ ጠጠር ሞተር ነው። ድጋሚ በዚህ ካስል እዚህ ጋር ቼክ ሜት። ዋው በጣም ነው የሚያምረው፣ የሚያምር ትሪክ ነው። እና ዋይት ፖፕ እዚህ ጋር ሲመጣ ያለው አማራጭ በኪዩን ፖፕ መብላት ነው። በጣም በቀላሉ ኦፕኒንግ ላይ ስተሰሰሩ ጌማችሁ ባላስፈላጊ በሆነ ሙቭ እንዲያልቅ ትገደዳላችሁ። ያልኩኝ ይህንን ነው። እና ይህን ጮታ ማዳን አይችልም፣ ማግኑስ እንኳን ማዳን አይችልም። ይህን ጮታ በጣም ከባድ ጌም ነው እና ደስ ይላል። እስቲ አንድ ደግሞ ልመርቅላችሁ። ቀጣይም እንግዲህ በዛው በኢ4 ኢ5 ነው ማሳያችሁ። ያ ሴንተር ፓውን ከዛ ገፋ ገፋ ድጋሚ በላው፣ ከዛ በኪውን በላው። ሆርስ እዚህ ጋር ወጣ፣ ኪውን ድጋሚ እዚህ ጋር ነው የሚገባው። ይሄ ሎጂካል ጌም ነው እና በዚህ ናይት ድጋሚ ቺን ጠጠር ጠየቃት፣ በዚህ ናይት ተከላከለው። ከዛ ይህን ቢሾፕ እዚህ ጋር ወጣ፣
ይህን ቢሾፕ እዚህ ጋር ወጣ፣ የቅድሙ አታክ እንዳይደገም ነው። ከዛ ይህን ቢሾፕ እዚህ ጋር ሲወጣ አውቶማቲካሊ እሱ የሚያደርገው ምንድን ነው? ይህን ጠጠር ገፋው፣ በላ። ከዛ እዚህ ጋር መጣ ናይት። አንደኛ ያችን ጠጠር እየጠየቀ ነው፣ ሁለተኛ ያችን ጠጠር አታክ እያደረገ ነው። ኪዮንና ኪንግን ቼክ ቼት ሊገባ ለዛ ለዋይት ሎጂካል ሪፕሌው ካስሊንግ መስራት ነው። ካስሊንግ ሲሰራ አጭን ጠጠር ተከላከላት። እጭ ጠጠር ተበላሽ ማለት ኪንግ ቼክ ኤንድ ቼዝ፣ ከዛ በኋላ አጭንም ካስል ጨምሮ ነው የሚጠይቀው። እቺ ጠጠር አሁን ነፃ ሆነች። የቅድሙ የተበላውን ጠጠር አስመለሰ፣ ቦርስ በላ። አሁን ምንድን ነው የሚያደርገው? ብላክ በቀላሉ አንድ ጠጠር ማትረፍ ፈለገ እና እቺን ጠጠር በላት። እቺን ጠጠር ሲበላት አንድ ጠጠር አተረፈ። ከዛ ቼክ ነው ዞር ሲል በኪውን ሆርሷን ቦርስ ተቀያየረ። እዚህ ጋር ሆርስ በልቶ ነበር የተቀመጠው፣ ሲበላው ሆርስን ቦርስ ተቀያየረ። ከዛ ዋይት ምንድን ነው የሚያደርገው? ለሱ ማለት እንደ አዲስ ተጫዋች ይህንን ነው እዚህ ጋር የሚመጣው። ምክንያቱም እዚህ ፖፕ ላይ ሁለት ፓወር አሰመረ። ይህ ግን አላስፈላጊ ሙቭ ነው ለዋይት፣ ምክንያቱም በአንድ ፖፕ ይከላከላታል። ፖፕን እዚህ ጋር ሲመጣ ተከላከላት። ለዛ ዋይት ምንድን ነው ማድረግ ያለበት? እጅ ኖርስ ከኪውን መሸፈን። አሁን እጅ ኖርስ ከኪውን ሲሸፍናት እቺ ኖርስ ከኪውን ሲሸፍናት ኪውን እንዴትም አድርጎ ይሄ ኖርስ መከላከል አይችልም። ያለው አማራጭ እዚህ ጋር መሄድ ነው። እዚህ ጋር ሲሄድ ደግሞ ፖፕ አለ፣ ግን ለነጭ በፖፕ እቺን ሆርስ ሄዶ መብላት ትክክለኛ ሙቭ አይደለም። እንዲህ ሲበላት አውቶማቲካሊ ቼክ ይለውና ፓወር ኤክስቼንጅ አደረገ ማለት ነው። እንደውም በተሻለ ፓወር ኤክስቼንጅ አድርገ ካስልን በላው፣ እሱ ፖፕ ነው የሚበላው። ቼክ ሲለው ያለው አማራጭ ይዞር ማለት ነው። ከዛ በኋላ እዚህ ጋር ሄዶ እቺን ፖፕ ይጠብቃታል። በጣም በቀላሉ ቼክ ይለዋል። እዚህ ጋር ይወጣል። እዚህ ጋር ሄዶ ፖፕን ጠበቃት። ለዛ ኤክስቼንጁ ቀረ፣ ወይም ደግሞ አንድ ፓወር ተርፋል ያለው ሙቭ ቀረ። ለዛ ይሄ ትክክለኛ ሙቭ አይደለም ለዋይት። ለዋይት በጣም አሪፉና ትክክለኛው ሙቭ ምንድን ነው ብትሉኝ፣ በዚህ ኪውን ይቅርታ፣ እዚህ ጋር ናይት እዚህ ጋር ሲቀመጥ ለዋይት ትክክለኛው ሙቭ ምንድን ነው ብትሉኝ፣ በዚህ ኪውን እቺን ፖፕ መብላት ነው። ኢትስ አሜዚንግ እና ደስ የሚል ታሪክ ነው። በላው። ከዛ በቢሾፕ ሆርስን በልቶ ቼክ ካስል፣ በካስል ኪውንን ጠየቀው ቼክ ሲለው፣ ከዛ ኪውንን በነፃ አትሰጥም ብሎ ጠጋለ። በዚህ ቢሾፕ ድጋሚ እዚህ ጋር ጠየቀው። ያለው አማራጭ ግዴታ በኪውን ቢሾፕ መብላት ነው። ቢሾፕን በላ። በላ አንድ ፓወር ነጭ አተረፈ ማለት ነው። እና ለዚህ በዚህ ሰዓት ብላክ ያለው አማራጭ ጌሙን ጥሎ መውጣት ነው ወይም ሪዛይን ማድረግ ነው። ከወደዳችሁ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። እንድበረታታ እንድጠነክር ወይም ደግሞ የተለያዩ አሪፍ አሪፍ ጌሞችን እንዳቀርብላችሁ ከፈለጋችሁ ላይክ፣ ሼር አድርጉኝ። ወዳችኋለሁ። ባይ ባይ።